بزون جزي تنقاقا انهون سنل دفار انهونم دفار انهون سنل دغمو تنقاقوچ انهونم گدلش يونو يمدافر ارمجاوچ برگتم اطفينا ادگنيا ناچو هونوم كزي يبلطه አባካኝ የሆነ ሁኔታ ግን በሚገባ ያልታሰበበትና መንቀሳቀስ እስክናቆም ድረስ የሚያደርሰን አጉል ጠንቃቃነት ነው። ይህ አይነቱ አጉል ጠንቃቃነት ውድቀትን ከማምጣቱ በላይ ታላላቅ እድሎችን እንዳንጨብጣቸው ያደርገናል። አንዳንድ ሰዎች መልካም ውጤትንና እድገትን ይፈልጋሉ። ነገር ግን ለማግኘት ከፈለጉት ነገር አንጻር ካላቸው የመጓጓት ስሜት ይልቅ አንድ ነገር ይደርስብኛል የሚለው የስጋት ስሜት ልቆ ስለሚገኝ ፍርሃቱና ስጋቱ ፍላጎታቸውን ምኞት ብቻ ሆኖ እንዲቀር ያደርጋል። በዚህ አይነቱ የፍርሃት ህይወት ውስጥ የሚኖሩ ሰዎች ካሉበት ሳይንቀሳቀሱ የቀስ በቀስ ሞትን ይሞታሉ። በፍርሃት ምክንያት የማይንቀሳቀስ ሰው ወዲያውኑ የሚጋፈጠው አደጋ ባይኖርበትም ቀስ በቀስ ወደ አደጋ መሄዱ ግን ጥርጥር የለውም። የዚች ዓለም ህይወት አጃኢብ ነውና በተቃራኒው ደግሞ በሚገባ ያልታሰበበት አጉል ድፍረትና ጀብደኝነት ያለባቸው ሰዎች የድንገት ሞትን ይሞታሉ። እነዚህን ሁለት ጽንፎች በማስታረቅ የሚራመድ ሰው ደግሞ ህይወትን ቀስ በቀስ ያጣጣማት የሚኖር ጠቢብ ሰው ይሆናል። ይህ አይነቱ ሰው ጥበበኛ ሰው ስለሆነ የሚዳፈረውና የማይዳፈረውን በሚገባ ጠንቅቆ ያውቃል። ጥበበኛ ሰው በስጋትና በፍርሃት ምክንያት በቁሙ ከመሞት ይልቅ ጥንቃቄ በተሞላበት ደፋርነት ውስጥ የሚገጥመውን አደጋ መጋፈጥ ይመርጣል። ጥበበኛ ሰው ከጀማሪው እስከ ፍጻሜው ድረስ ካለምንም እንከን ደርሳለሁ የሚልን ሞኝነት ፈጽሞ ያስተናግድም። ስለዚህም በህይወት ጎዳና ውስጥ ምንም አይነት እንቅፋት የሌለው ቀላል እንቅስቃሴ እንደሌለም ጠንቅቆ ያውቃል። ነገር ግን ገና ለገና እንቅፋት ይገጥመኛል በማለት ደግሞ ከመራመድ በፍጹም አይገታም። የእርምጃዎቻችን ጥያቄዎች ብዙ ናቸው። አሁን ካለንበት የህይወት ደረጃ አልፈን መድረስ የምንፈልገው የላቀ ደረጃ ምንድነው? ያ ደረጃስ ምን ላይ ነው? ወደሚቀጥለው ደረጃ ለማደግስ ምን አይነት እርምጃ መውሰድ የሚገባን ይመስለናል? ይህንን እርምጃ እንዳንወስድስ ያደረገን ምንድነው? የሚያደርገን ምንድነው? ይህንን እርምጃ ብንወስድ ሊደርስብን የሚችለው የመጨረሻ አስጊ ሁኔታ ምንድነው? ይህ ሁኔታ ቢደርስብን የምናጣው ነገር ምንድነው? ይህ አደገኛ ነገር ባለንበት ከመቅረት አደጋ ጋር ሲነጻጸር የትኛው ይጎዳናል የሚሉትን ጥያቄዎች ለራሳችን በየቀኑን ጠይቅ። ቀና እንበል፣ እንመልከት፣ እናመዛዝን፣ እንነሳ፣ እንራመድ። ቢያንስ አንድ ነገርን እንጀምር። እንዳትፈሩ። ከፈራችሁም ፍርሃታችሁ በጥበብ ይሁን። ብዙም አትዳፈሩ። ከደፈራችሁም በድፍረታችሁ ውስጥ ጥበባችሁ ይንገስ። ቀኑ የእናንተ ነው። ሰናይ ቀን።